ሰላም ጤና ይስጥልኝ እንደምናላችሁ በእያላችሁበት ሰላማችሁ ይብዛ በዛሬው ቪዲዮ የቆንጆ ለመስራት በጣም ቀላል የሆነ የኩኪስ አሰራር ይዤላችሁ ቀርበያለሁ አብራችሁን ቆዩ በማቦካበት እቃ ውስጥ 3 የእንቁላል አስኳሉን አደርጋለሁ የእንቁላሉን ነጭን ክፍል ለሌላ ነገር ተጠቅመው ነው አስኳሉን ደግሞ ለኩኪስ እናንተ ሁለት እንቁላል አስገብታችሁ ስሩት ወይም እንደብዛቱ አንድም ማስገባት ትችላላችሁ እንቁላሉ ጋር አንድ ኩባያ ስኳርና አንድ የሻይ ማንኪያ ቫኒላ አስገብቼ በአንድ ሚክሰር በደንብ አዋህዳቸዋለሁ እንቁላሉና ስኳሩን በደንብ አዋህጃቸዋለሁ ግማሽ ኩባያ ወይም 113 ግራም ጨው ሌለው ቅቤ አስገብቼ አዋህዳቸዋለሁ ቀቢውን ከፍሪጅ አውጥቼ በቤት ውስጥ አየር ከአንድ ሰዓት በላይ አቆይቻለሁ ሶፍት ነው የሆነው ቀቢውን ከእንቁላሉና ከስኳሩ ጋር በደንብ አዋህጃቸዋለሁ ሁለት የሾርባ ማንኪያ ወተት አስገብቼ በአንድ ሚክሰር ሁሉንም በደንብ አዋህዳቸዋለሁ ሁሉንም በደንብ አዋህጃቸዋለሁ እንቁላሉ ስኳሩ ቀቢውና ወተቱ አንድ ላይ ተዋህደው ከቫኒላው ሽታው ጋር በጣም ደስ የሚል ክሬም ነው የሆነው አንድ ከግማሽ ኩባያ ኦል ፐርፐስ ዱቄትና አንድ የሾርባ ማንኪያ ቤኪንግ ፓውደር ነፍቻ አስገባለሁ ካልመንዱም ዱቄት አንድ ከግማሽ ኩባያ አስገባለሁ ያልመንዱን ዱቄት ካላገኛችሁት ወይም ካልፈለጋችሁት 3 ኩባያውን ሁሉንም ኦል ፐርፐዝ ዱቄት ወይም የዳቦ ዱቄትም ቢሆን አስገብታችሁ መስራትም ትችላላችሁ መጀመሪያ ዱቄቱን በስፓችላ ያዋሃድኩ አቦካዋለሁ ትንሽ ዱቄት ያነሰው ስለመሰለኝ ግማሽ ኩባያ ከኦል ፐርፐዝ ነፍቻ አደርግበታለሁ ሊጡን በስፓችላ በደንብ አዋህጃለሁ ጠረጴዛ ላይ ማታን ጥፍ ያዘጋጀቻለሁ ትንሽ ዱቄት ነስንሼ የኩኪሱ ሊጥ አደርግና አንድ ላይ እሽት አድርጌ ያቦካው ቅርጽ እንዲይዝ አደርጋለሁ እንደዚህ ቅርጽ ካሳስኩት በኋላ ደግሞ ሊጡን ለሁለት እኩል ከፍዬ አንደኛውን ዳምጬ በኩኪስ ቅርጽ መስጫ ቅርጽ ሰጥቼ ወደ ማብስልበት ትሪ ላይ አደርጋለሁ ኦቨንን 350 ፋራናይት አድርጌ ለ10 ደቂቃ አሙቄ አዘጋጅቻለሁ የኩኪሱ ሊጥ አስገብቼ ተመሳሳይ 350 ፋራናይት አድርጌ ለ15 ደቂቃ አብስለዋለሁ ኩኪሱ በ15 ደቂቃ ውስጥ ቆንጆ ሆኖ ብስል ብሎ ወጥቷል ኩኪሱን በማት ላይ ስላበሰልኩት ነው 15 ደቂቃ የሰጠሁት እንጂ በትሪ ላይ ወይም ደግሞ በማብሰያ ወረቀት ላይ ካበሰላችሁት 12 ደቂቃ በቂ ነው ኩኪሱ በጣም ቆንጆ ኩኪስ ነው የሆነው በሻይ በቡና በወተትም በጣም ቆንጆ ነው ሰርታችሁ ሞክሩት ልጆችም ይወዱታል አብራችሁኝ ስለነበራችሁ ከልብ አመሰግናለሁ በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው